Yeah, okay. እንዴት ከረማችሁ? ሁላችሁ ሰላም ናችሁ? በጣም ስላገኘኋችሁ በጣም ደስ ብሎኛል። ባለፈው አመትም እንግዲህ አያቅም ሞክሬያለሁ። አሁንም እንደው አብረን ምሳ እንድንበላ በዚህ በምታድ በኩል ነው እንግዲህ ሁሉም ለከተማው መረጃዎች አንዱ ሁሉ እግዚአብሔር የፈቀደውን አንገር ተካፍለን ለመብላት ነው የመጣሁት። ስላገኘኋችሁ እጅግ በጣም ደስተኛ ነኝ። ሌሎች ወንድሞቻችን ደግሞ በተመሳሳይ መንገድ እናንተ የሚረበት መንገድ እናዘጋጃለን። እግዚአብሔር በፈቀደ ሀገሪቱ ሀገራችን በጣም ችግር ላይ ነች። ብዙ ሰው አብዛኛውን ጊዜ ወደ ጦር ሜዳ ሆኖ እናንተ የሚያስታውስ የለም ነበር እና አብዛኛውን ከውጭ የሚመጣ ሰው ዝምሮ ጠላ ጠጥተው በትኖ ከሚሄድ ደግሞ በዚህ በትምህርት ይሆናል በሚል ነው እንጂ ጠቅማል ብያለሁ። ይህን ነገር ያዘጋጀ ነው ወንድሞችን ያዘጋጁትን በጣም የማመሰግነው ከእናንተ ጋር የሚያገኙንም በጣም የማመሰግነው ለዚህ ክብር ላበቃ እግዚአብሔር በመሰገነ ወዳቸዋሉ አክብራቸዋል።